ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን አሁን የምንገኘው በቦሌ አማኑኤል ቤተክርስቲያን ቅጥር ግቢ ውስጥ ነው ከካሊፎርኒያ ዘማሪና ኢንጂነር ግዛቸው ወርቁ የሚመራ ወንጌል ለስደተኞች የሚል ሚኒስትሪ 80 ለሚሆኑ አዛውንቶች ማዕድ የማጋራት ፕሮግራም አዘጋጅቷል ጂኤምኤም ቴሌቪዥንን በስፍራው ተገኝቶ መረጃውን ወደ እናንተ ያደርስላችኋል ተከታተለን እንመለስ እንደምን አደራችሁ እናቶቻችንና አባቶቻችን እግዚአብሔር ይመስገን ዛሬ ወደዚህ ወደ ቦሌ አማኑኤል የተጠራችሁበት ዋና አላማ አንድ ላይ እንግዲህ በየፋሲካ አብሮ ከእናቶች አባቶች ጋር በተወሰኑ አረጋን ጋር የቅርጫ ስጋ የማድረግ ፕሮግራም ከዚህ በፊት ነበረ ግን አሁን ድንገት በተለየ መልኩ ከኛ እቅድ ውጪ በሆነ መልኩ ለእናንተ የዚህ የቅርጫ ስጋ ክፍፍል ስለተደረጋል ስለተዘጋጀላችሁ ይሄን በማስመልከት አንድ ላይ መርቃችሁ እንድትቀበሉ ለማድረግ ነው ይሄን ያዘጋጀ አካል አለ በዋናነት የቤተ ክርስቲያኑ አድጋር አብሮ ከዚህ በፊትም በጎዳና ተዳዳሪዎችና በየበዓሉ ላይ ከጎዳና ተዳዳሪዎች ጋር በመሆንም በተያዘ መልኩ በቅርጫ ስጋም የሚሳተፈው ወንጌል ለስደተኞች የተሰኘ ሚኒስትሪ ከሀገሮች በአሜሪካ መነሻ አድርገው ከተለያዩ ወገኖች ጋር የሚሰራው በኢንጂነር ዘማሪ ግዛቸው ወርቁ የሚመራው ተቋም ነው። ይሄ እንዲዘጋጅ ምክንያት የሆነው ቤተክርስቲያናችን ሁሉ ጊዜ ለድሆች፣ ለችግረኞች፣ ለአረጋውያን ለማብላትም ቢሆን ለማልበስም ቢሆን ለማጠጣትም ቢሆን ለማስጌጥም ቢሆን ከችግረኞች ጋር በተያዘ መልኩ ላለው ነገር በሯ ክፍት ስለሆነ ድልድይ ሆነን እናብላ እናጠጣቸው እናስደስታቸው መርቃት እንቀበል የሚሉ አካል በመጡ ቁጥር ሁሌ ሁላችንም ለዚህ ሰራተኞች ነን ቤተክርስቲያን ሁሉ ጊዜ ድልድይ ሆና ቦሌ አማኑኤል ለምታረገው ይሄን ነገር ለማከናውን ፈቃደኛ ሆና ይሄን ዝግጅት አድርገናል አብዛኛው ዛሬ የመጡት በቦሌ አማኑኤል ጋር በየወሩ ቀለብ ተጠቃሚ እና ህክምና ተጠቃሚ የሆኑ አረጋውያን እናቶችና አባቶች ናቸው ሌሎችም በእነሱ ላይ ተጨምሯል እንግዲህ ዋናው አላማ ፍቅርን ለማካፈል የተዘጋጀ ፕሮግራም ነው የዚህ ፕሮግራም ዋና በውስጡ ይሄን ሐሳብ አስቦ ይሄን አዘጋጁልን በማለት ያደረገው ኢንጂነር ዘማሪ ግዛቸው ወርቁ መካከላችን አለ እንግዲህ ሁለት በሬ ተገስቶ ቄራ ገብቶ ታርዶ መጥቶ በቅርጫ ስጋ ለናንተ ተዘጋጅቷል እንግዲህ ጾም ቀበላ ብለን እናስበው ፋሲካ ሲሆን ጾም መፍቻ ነው ይሄ ግን ያው ቀበላም እየደረሰ ስለሆነ አረን ቀበላውን ጊዜም ስጋ ኖሯችሁ ልትቀበሉ ወይም እንደ ባህላችን ልታረጉ የሚችልበት አቅም ላይኖር ስለሚችል ቀን ሩቅ ቢሆንም እንደ ቀበላ አስባችሁ እግዚአብሔርን እንድታመሰግኑ እንደገና ይሄን የተዘጋጁ አካላትን ከልባችሁ እንድትመርቁ የተዘጋጀ ነው ደስተኞች ናችሁ በዚህ ፕሮግራም በዚህ ቅርጫ ስጋ ለእናንተ በመዘጋጀቱ እግዚአብሔርን እንድታመሰግኑ የተዘጋጀ ፕሮግራም ነው የምትመርቁት በልቦ ይሄን ሐሳብ አንስቶ ለምን እንዳረገ ለምን እንዳሰበ ተወልዶ ያደገው እዚህ ሰፈር ነው አሁን አሜሪካ ካሊፎርኒያ ነው ያለው ግን የሰፈሪን እናቶች አረጋያን አዛውንቶችን ቢያንስ በሬ አርጄ ቅርጫ ስጋ ሰጥቼ ላስደስታቸው እግዚአብሔርን ያመስግኑ ብሎ ነው ያዘጋጀው ራሱ ንግግር አድርጎ አላማውን ይናገራል ከዛ ደግሞ የቅርቆስ ክፍለ ከተማ ወረዳ 9 ካቢኔዎች መካከል ደግሞ ተወካያለች ቀጥታ አላማውን ሐሳቡን በውስጥ ለምን እንዳረገና ቀጥታ ደግሞ ምርቃቱንም እንዲቀበል ንግግር እንዲያደርግ ዘማሪ ኢንጂነር ግዛቸው ወርቁን ጠራለሁ ከዛ በኋላ ደግሞ የወረዳው ተወካይ ደግሞ ንግግሯን አርጋ ከዛ ወደ ቅርጫ ስጋ ክፍፍሉ እንሄዳለን እንግዲህ በስደት ዘመን መራብንም መጠማትንም መታረዝንም አይቻለሁ እና አሁን ደግሞ ስደተኞችን በየአገሩ በኤሽያ በአፍሪካ በዩሮፕ በተለያየ ቦታ የርኩ የም በጫካውስ የሚያድሩ በሜዳ ላይ የሚያድሩ
የሚበሉት ያጡትን ችግረኞች ለመርዳት ሞክራለሁ። ይሄንንም ማረገው እግዚአብሔር ይረዳኝ፣ እግዚአብሔር ካፈር ያነሳኝ፣ እግዚአብሔር በጭንቀት ጊዜ ደረሰልኝ ስለሆንኩ ደሞ መጽሐፍ ቅዱስም ሲናገር ተርቤ አበላችሁኝ ወይ ተጠምቼ አጠጣችሁኝ ወይ ብሎ እንደተናገረ እንዲሁ ሲኖረን እግዚአብሔር ደሞ ሲሰጠን ዳ እኛ ዳዎቹ ትንሽ ይኖረን ደሞ ለሌላኛው ዳ እናካፍላለን እና ሁላችንም ድሆች ነን ልላችሁ ነው። በዚህ እናንተን ለመርዳት ስናስብ በተለይ የአማኑኤል ወንጌላዊ ቤተክርስቲያንን በጣም አርጌ ነው ማመሰግነው። ለምን ድሆችን ብዙ ጊዜ ያስባሉ። ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ ሳለ ደሃ ሆኖ ነው የመጣው። ሀብታም ሆኖ መምጣት ይችል ነበር። እና እሱ የድሆች አምላክ ነው። እሱ የደሃ አሳቢ ነው። እሱ የደሃው መጠለያ ነው። እሱ የደሃ አደጉ ማደሪያ ነው። እሱ የተቸገረ ፈላጊ ነው። የተረሳ ጠያቂ ነው። እሱ የታመመ አራሽ ነው። እሱ እና ስለዚህ ይሄንን ያደረገ እሱ እግዚአብሔር ራሱ ነውና ለእግዚአብሔር ምስጋናም ክብርም ይሁን። እና እናንተንም እድሜያችሁን ያርዝምልን እግዚአብሔር፣ ጤናችሁን ይጠብቅልን። ደግሞ እቺ ትንሽ ነገር አድርገናል፣ ወደፊት ደግሞ እግዚአብሔር ሲረዳን ሞር እናደርጋለን። እግዚአብሔር ይባርካችሁ፣ እግዚአብሔር ይስጥልኝ። ማርታ ባላለሁኝ ከቂርቆስ ክፍለ ከተማ ወረዳ 9 ግንባታ ፍቃድ ጽህፈት ቤት ኃላፊ ነኝ። ከዛ ነው የመጣሁት። ዛሬ ይሄንን ቀን ከእናንተ ጋራ በማሳለፌ እጅግ በጣም ደስ ብሎኛል። መስጠት ሃይማኖትን አይለይም፣ ሁሉም ሃይማኖት መስጠትን የሚደግፍ ነውና ይሄንን ደግሞ በተግባር ቦሌ አማኑኤል ቸርች ከዚህ ከበጎ አድራጎት ለማድረግ ከመጣ ግለሰብ ጋር በጋራ ሆናችሁ ይሄንን ዝግጅት በማዘጋጀታችሁ በጣም ማመስገን ፈልጋለሁኝ። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። ለዚህ ቀን ያበቃን እግዚአብሔር ተመሰገነ ይሁን። በእውነት ወንድማችን እንደሰማነው በልዩ ልዩ ሀገራት እርዳታ እንዳደረገና በዚህም በተወለደበት ሀገር ተመልሶ ይህን ሲያደርግ ታላቅ ደስታ ይሰማናል። የማይረሳ ታሪክ ጀብዱ ነው የሰራው። ይህ ደግሞ እግዚአብሔር የሚወደው ነው። ምክንያቱም በህዝቦች መካከል ላይ እንዲህ አይነት ትሁት ህዝቦችን ያስቀምጣል ፈጣሪ። እነዚህ አይነት ነገሮች የሚሰራ ሰው በእግዚአብሔር ዘንድ የተባረከ የተቀደሰ ሰው ነውና ፈጣሪ እድሜ ስጥልን እንላለን። እግዚአብሔር በእንደዚህ አይነት ነገሮች የሚከበረው እኛም ደግሞ እንደዚህ አይነት ሰዎች እንድንወዳቸውና እንድንከባከባቸው እንዳንረሳቸው ይህንን ያደረጉ ዝግጅት ደግሞ ስንወስድ እንድንመርቃቸው እና ፈጣሪም በእነዚህ አይነት ሁኔታዎች እንዳንረሳ የሚያደርገን ነገር ነው። በዚህ ሰዓት ለህዝባችን ለኢትዮጵያ ህዝብና በዓለም አቀፍ ደረጃ የሚከናወኑ ነገሮች ስንመለከትም ደግሞ በጣም አስቸጋሪ ጊዜ ውስጥ ያለ ነው። ይህ ፈጣሪ ሁኔታዎችን እንዲያረጋጋልን እንለምናለን። አመሰግናለሁ። ክብር ለኢየሱስ ይሁን፣ ክብር ለጌታችን ይሁን፣ ክብር ለመንግስታችን ይሁን፣ ክብር ለአዳኛችን ይሁን፣ ክብር ለተበጀን ይሁን። ክብር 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 ክብር። የኔ ጌታ ደግሞ ባስተር አመሉን የሰጠን አምላክ አመሰግነዋለሁ። በጣም አርግ ያመሰግነዋለሁ። በየቤታችን እያንኳኩ እየሄዱ የጠበቁን በጌታ በኢየሱስም የኔ ጌታ የኔ አባት ምንም ምለው ነገር አለኝ አፌ ያዛል። ኢየሱስ ጌታ ነው። ዘራችሁ ይባረክ፣ ኪሳችሁ ይሙላ፣ ብቅላችሁ ይፈልፈል፣ እያዛችሁ ትበርክት፣ አገራችን ሰላም ትሁን። እንደሰጣችሁኝ እንዳጎረሳችሁን ጉረሱ፣ እንዳለበሳችሁን እንዳጠየቃችሁን ይጠይቃችሁ ይዘዝላችሁ። እቺ አገራችን ይሳት እንደ ድባት ይባል መትፊት ተኮስባት ይባል አበረደ ጌታ ሁሉም ነገር ጸጋውን ያልብስልን ያልብስልን።
በየጫካ በየዱሩ ወኖረው እናንተ እንባ ነው ተጠብቀው አሁንም ይጠብቀው እሰጣችሁን እኛ አሮጊት ሽማግሌ ብላችሁ ያሰባችሁ ተላይ ቤት ይሰብላችሁ በ44 ንግስታት በ44 ታቦታት በ44 መስቀላት በ44 ዳዊታት በግዙ በዳዊቱ ይሙላላችሁ በፈራዊቱ ይሙላላችሁ በጫካ ሸንተረሩ ይሙላላችሁ በዳገት ቁልቁለቱ ይሙላላችሁ በፏፏቴው ይሙላላችሁ እኔ ተዛ በለጠ ምንም አመርቃችሁ ነገር የለኝም። በመጀመሪያ ስሞትን ማልበል ግዛቸው ወርቁ ባላለሁ ከየት ነው የመጣሁት? ከካሊፎርኒያ ሳን ፍራንሲስኮ አካባቢ ሄዋርድ የምትባል ከተማ ውስጥ ነው የመጣሁት። ግን ያው ከአሜሪካ ነው የመጣሁት። ይሄንን ፕሮግራም ለማድረግ ምን አነሳሳውት? አላማውስ ምንድነው? እሺ እኔ የማገለግለው የአገልግሎት ክፍል ወይም ሚኒስትሪ ወንጌል ለስደተኞች ይባላል። እና ወንጌልን ለስደተኞች ለማድረስ ለድሆች ለመስበክ ድሆች የተራቡ የተቸገሩ ስለሆኑ የረዳናቸው ነው ወንጌል መስበከው። እና ስደተኛ ሲባል ከሀገር የወጣ ብቻ አይደለም፣ ሀገር ውስጥ የተሰደደ፣ በኢኮኖሚ የተሰደደ፣ በናቹራል ወይም በተፈጥሮ አደጋ የተሰደደ፣ እንደገና በፖለቲካና በተለያየ ምክንያት ከቀየው ከሰፈሩ የለቀቀ ደግሞም እዚሁ ያደገበት ከተማም ሆኖ የሚበላው ያጣ ማደሪያ ያጣ ስደተኛ ነው። ስለዚህ እነዚህ ስደተኞች የክርስቶስን ፍቅር ያሳየን ወንጌልን እንነግራቸዋለን። አንዳንድ ጊዜ ወንጌል ጥቅስ በመጥቀስ ብቻ ሳይሆን የክርስቶስን ፍቅር በማሳየትም ይሰበካል። ቄስ ፍራንሲስ እንደተናገረው በአይርላንድን በወንጌል የሰበከ የደረሰው ታላቁ ቄስ እንደተናገረው ወንጌልን እሰብካለሁ አንዳንድ ጊዜ አንደበቴን እንጠቀማለሁ እንዳለው በተግባር ወንጌል ይሰበካልና የክርስቶስን ፍቅር ለማሳየት ነው። ለነዚህ አዛውንቶች መስቸገሩ የሚወሉት ላጡ ብዙ ጊዜ ያቸው ነው ስጋ ከበሉ እነዚህን ወገኖችን ለመርዳት መተን ነው። ለስንተኛ ጊዜ ነው ይሄ ዳታ የሚደረገው? በተለያየ ጊዜ አርገናል፣ ግን እኛ ባለንበት አይደለም። በዚህ ከአማኑኤል ቤተክርስቲያን ጋር በመተባበር ለአንድ አመት የሚያክል ጊዜ የጎዳና ተዳዳሪዎችን በየቀኑ ምግብ እንበግብ ነበር እና ከዛ በኋላ ደግሞ በተለያዩ ጊዜያቶች እንዲሁ ለአመት በዓል ለፋሲካ ለኒው ኢየር ለአዲስ አመት እና ለገና አልፎ አልፎ በሬዎችን ገዝተን እንሰጣለን። የአማኑኤል ቤተክርስቲያን እግዚአብሔር ይባርካቸው እነሱ ለድሆች ያካፍሉ ነበር። በመጨረሻ ማስተላለፍ የምትፈልጉት ሐሳብ ካለ? በመጨረሻ ያለኝ ሐሳብ ምንድነው? ሁላችንም በተለይ እግዚአብሔር ረድቶን ከችግር ወጥተን ራሳችን ማስተዳደር የቻልን ተርፎን ከምናስቀምጠው ላይ ጥቂቱን ለድሆቹ አስበን አንዳንድ ነገር ብናደርግ፣ የታረዘ ብናለብስ፣ የተራበን ብንመግብ፣ ስደተኞችና ድሆችን እንደዚህ አይነት ደግሞ በጤና በእድሜም በብዙ ነገር አድጅተው ቤት የዋሉትን እናቶችና አባቶችን ብንረዳ እላለሁ። እግዚአብሔር ይባርካችሁ። ማርታ ቸሩ ከየት ነው? ራስሽን አስተዋውቂ። እሺ፣ ቂርቆስ ክፍለ ከተማ ወረዳ 9 ግንባታ ፍቃድ ጽፈት ቤት ኃላፊ። ፕሮግራሙን እንዴት አየሽው? ፕሮግራሙ ያው በጣም ደስ የሚል ነገር ነው። በመሃል ያው በሰጪና በተቀባይ በመሃል በመሆን ደግሞ በመሳተፌ በጣም ደስ ብሎኛል። መስጠት በጣም ደስ የሚል ነገር ነው። ሰዎች እንደዚህ ሲደሰቱ ማየት ትልቅ ነገር ነውና ላዘጋጀው ማካል ማመስገን ፈልጋለሁ። በመጨረሻ ማስተላለፍ የምትፈልጊው ሐሳብ ካለሽ ድልስት። ያው ከዚህ ቸርች ሌላም ተቋማቶች ልምድ በመውሰድ በጣም ብዙ አረጋውያን መረዳት ያለባቸው አካላቶች አሉ። በዛ ልክ ሁሉም ሰው ተረባርቦ ሰፖርት በነደራረግ የተሻለ ነገር ይኖራል ብዬ አስባለሁ። ቴንክ ዩ። ስሞትን ማልበል መጋቢ አመሉ ጌታ አባላለሁ። የቦሌ አማኑኤል ህብረት ቤተክርስቲያን መጋቢ ነኝ። በዋናነት የድሆች አገልግሎትን ድሆች ጩኸት በሚል ተቋም በመምራት ላይ አሳተፋለሁ። አማኑኤል ቤተክርስቲያን በግሏም ሆነ አብሮ ከሚሰሩ ሚኒስትሮች ጋር ይህንን ፕሮግራም ታደርጋለችና እንደ አማኑኤል ቤተክርስቲያን ይህን ፕሮግራም ለማድረግ ምን አነሳሳችሁ? አላማውስ ምንድን ነው?
እንግዲህ ቦሌ አማኑኤል ህብረት ቤተክርስቲያን በየባሉ ፋሲካ ወደ 9 አመት ይሆነናል። በዙሪያችን ያሉ አዛውንት አረጋውያን የኩዳዴ ጾም እንዲፈቱ ከ10 እስከ 13 በሬ በየአመቱ ያረድን ወደ 400 ቅርጫ ስጋ ለቅርቆስ ክፍለ ከተማ ላሉ ወገኖቻችን እንሰጣለን። ከዛ ውጪ በየባሉ ደግሞ ጎዳና ተዳዳሪዎችን በሬ አርደን ካን ወደ 1000 የሚጠጉትን መሳ ግብዣ በየባሉ እናረጋለን። ይሄ የኛ ባህላችን ነው። ማንንም ሰው ወደ ቦሌ አማኑኤል መጥቶ ድሆችን ማብላት ፈልጋለሁ፣ ማጠጣት ማልበስ ፈልጋለሁ ካለ በሩ ክፍት ነው። ድልድይ ሆነን ለነሱ መኖር እንፈልጋለን። ስለዚህ ከድልድይነት አገልግሎታችን አንዱ ይሄ ነው። ወንጌል ለስደተኞች የተባለ በካሊፎርኒያ ባለው በኢንጂነር ግዛቸው ወርቁ በሚመራው ተቋም ከኛ ጋር ሁለት በሬ አርዶ ወደ 80 ለሚሆኑ አረጋውያን ቅርጫ ስጋ መስጠት ፈልጋለሁ በተወለዱበት መንደር ስል እኛ ድልድይ ነን። ስለዚህ በሬውን ገዝተን ቅርጫ ስጋ አመቻችተን ፈቃደኛ ስራዎችን ሰርተን አረጋውያንን ከወረዳው ላይ ሰብስበን ዛሬ የቅርጫ ስጋ ወይም ጾም ቅበላ እንዲሆን እያደረግንላቸው ነው። ይሄ ደግሞ የኛ ካልቸር ነው፣ የቤተክርስቲያናችን ባህላችን። ሁሉም ቤተክርስቲያን እንደዚህ እንዲያደርጉ እናበረታታለን። ምድሪቷ ላይ ያሉት እናደርጋለን። ድሆችን እንድናስብ እግዚአብሔር ይፈልጋል። ለራሳችን ብቻ እንብላ፣ ቆርሰን ተካፍለን እንብላ። ይሄ ነው አንዱ አላማችን። እንደ አማኑኤል ቤተክርስቲያን መሪ፣ እንደ ፓስተር ማስተላለፍ የምትፈልገው ነገር ካለ እድል ስጥ። እኔ ማስተላለፈው ለሌሎች በምድራችን ላሉት አጥቢያዎች፣ ቤተ እምነቶች እባካችሁ በጌታ ፍቅር ነግራቸዋለሁ፣ ድሆችን አስቡ፣ ለድሆች አካፍሉ። ይሄ ወንጌል ነው። አንዱ አደራ የተቀበልነው አደራ እሱ ነው። ሁለተኛው ታላቁ ተልእኮ ድሆችን ማሰብ ነው፣ ለድሆች ያለንን መቁረስ ነው፣ አዛውንቶችን ማሰብ ነው፣ ወላጅ አልባዎችን ማሰብ ነው። በዚህ ሰፊ ስራ ልንሰራ ይገባል። አሁን ቤተክርስቲያናችን ውስጥ ምንም ያለምንም ፈረንጅ እርዳታ 72 አረጋውያን በየወሩ ቀለብና ሕክምና የሚደገፉ አሉ። 185 ወላጅ አልባና ችግረኛ ልጆች ቀለብ የሚቀበሉ አሉ። በቋሚነት ብዙ ቅዱሳን ወንድሞችና እህቶችን በማስተባበር ይቻላል። ልባችን ለዚህ ከተቆረሰ ለራሴ ካላልን፣ ለቤቴ ለኑሮ ካላል፣ ለሌላው እንኑር ካልን ይቻላል። ስለዚህ ሌሎች ምድራችን ያሉ አጥቢያዎች፣ ቤተክርስቲያናትና መሪዎች ለዚህ ትኩረት እንዲያደርጉ መልእክት አስተላልፋለሁ። በጣም እናመሰግናለን ፓስተር። ተመልካቾቻችን ፕሮግራሙን ተከታትለን ተመልሰናል። የፕሮግራሙ ዋና አላማ የክርስቶስን ፍቅር የማካፈል ነው። በዘማሪና ኢንጂነር ግዛቸው ወርቁ የተለያዩ አካባቢዎች እርዳታ ሲያደርግ ቆይቷል። ዛሬ ደግሞ ባደገበት ወይም በኖረበት ሰፈር ላሉ አዛውንቶች ወይም 80 ለሚሆኑ አዛውንቶች እርዳታን ወይም ማዕድን የማካፈል ፕሮግራም አድርጓል። ጂኤምኤም ቴሌቪዥንም በስፍራ ተገኝቶ ፕሮግራሙን ወደ እናንተ አድርሶላችኋል። ከቀሪው ጂኤምኤም ቲቪ ፕሮግራሞች ጋር መልካም ጊዜ።